ጆሮአቸውን ቀስረው ተጠቋቁመው እንደማትረባ እንደማትጠቅም ቆጥረው የሄዱ ሰዎች አሉ። አሁን ኢየሱስ መጣዋል። ኢየሱስ ሲመጣ ጉብኝት ሲመጣ እነዚያም ሰዎች እመነኝ ይመጣሉ። እንግዲህ የኢየሱስን የልብሱን ጫፍ የነካው እንደም ብላች ምስኪን ደካማ የሆነ ፓስተር የሆነ መጋቢ ቁጭ አርጎ ግሩስ ወንጌል ያላስተማራት ሴት ይሄናምና ተናግራ የኡነት ከዛ ሁሉ ግርግር ከዛ ሁሉ ግፊያ መካከል አልፋ የጨበጠችው እንደሆነ ዛሬ የተናገረው ጨብጣ። ማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 25 ጀምሮ ኢየሱስ ክርስቶስ ጌታ ነው። ፈጥኖ ሚደርስ ሰው ካለ ደስ ይለኛል፣ ካልሆነ ደግሞ እኔ አነባዋለሁ። እንዲህ በሚል ርዕስ ነው የምናገራቸው። ይህን ስፍራ ከዚህ በፊት ሰብኬ አውቃለሁ። እግዚአብሔር ለአንድም ለሁለትም ለአምስትም ለአስርም ሰው ለሙሉ ጉባኤም ሰርቶ እንዳለፈ አምናለሁ። ዛሬም ደግሞ እናገራለሁ። ይሄ ቃል ማን ላይ እንደሚያርፍ ማን ላይ እንደሚሰራ መንፈስ ቅዱስ ያውቃል። ግን አለቋረጥ ያለ የሆነ የበሽታ ምንጭ፣ አለቋረጥ ያለ የችግር ምንጭ፣ አለቋረጥ ያለ የደህንነት ምንጭ፣ አለቋረጥ ያለ የርግማን ምንጭ ቢኖር ዛሬ ይቋረጣል። እመኑኝ፣ ግዴላችሁም። እኔ አባቴን ሳልሰማ ፊታችሁ በድፍረት አልቆምም። በምን አቅሜ በምን ጉልበት ጌታም ጥቼ ካረዳኝ በስተቀር ልክ መንፈስ ቅዱስ ይሄን በላቸው ሲለኝ ከዛ በኋላ ማንንም አልሰማ። ጌታ ምስክሬ ነው። እሱን አመኝ ቆማለሁ። ደግማችሁ ንገሩት፣ የችግር ምንጭ ይደርቃል። በዚህ ስፍራ ላይ በጣም ብዙዎቻችሁ የምታውቋት አንድ ምስኪን ባልቴ ትምህርታችን ተጽፎ ለብዙ አመት ስናነበው ሲነገረን ስንሰማ ስንሰበክ ስንሰብክ ኖረናል። ብያችኋለሁ፣ ይሄን ክፍል ከዚህ በፊት ሰብኬው አውቃለሁ። ዛሬ ግን እግዚአብሔር ደግሞ ምናልባትም በሌላ መረዳት ሊሆን ይችላል የሚያናገረኝ መንፈስ ቅዱስ አንድም ሰው እንዳይዘናጋ ግዴላችሁም፣ እኔን ሳታዩ ከኔ ጋር ያለውን ጌታ እያያችሁ ዝም ብላችሁ ዛሬ የአፌን ቃል ከተቀበላችሁ ዋው የአፈን ቃል ሰምተን ሄደን እግዚአብሔርም እንደተናገረው እንደ ቃሉ አደረገብን ብላችሁ በመስክርነት ትቆማላችሁ። አሜን። በጌታዬ በኢየሱስ ስም ስፍራውን አነባዋለሁ። ቁጥር 25 ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጣ ልብሱን ዳሰሰች። ልብሱን ብቻውን የዳሰስኩ እንደሆነ እድናለሁ ብላለችና ወዲያውንም የደሟ ምንጭ ደረቀ። ከስቃይዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰው ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህንም ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ይሄ አሜንታችሁ ለራሳችሁ አይሰማም ማለት አሁን ነብይ አንተን አይደለም እየተናገረ ያለው የእግዚአብሔር ቃል ነው። ይሄን ቃል ስነግራችሁ አሜን ካላስባላችሁ። ህዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህንንም ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ። አሁን እኮ የቸገረን ሰላም የሚሰጠን አይደለም። የሰላም አለቃ የናዝሬቱ ኢየሱስን ይዘን ሰላም አንቸገረን፣ ግን በሰላም የሚሸኘን ያ በሰላም ሂጂ የሚልሽ በሰላም ሂድ የሚልን የት? የናዝሬቱ ኢየሱስ ግን ዛሬ በሰላም ሂጂ። ከስቃይሽ እኮ ነው ያላት፣ ከመከራሽ እኮ ነው ያላት። ባይዘዌ አልተጻፈም እንጂ እዚህ ስፍራ ላይ ስለ በሽቷ ስቃይ ብቻ አይደለም። ሴቲቱ የብቸኝነት ስቃይ ሁሉ ገጥሟታል። የማንነት ጥያቄ ሁሉ ገጥሟታል። እንደ ሰው ሰው ነበረች። ከሰዎች መካከል ነው የወጣችው። በሰዎች መካከል ነበር የምትኖረው። አንድ ቀን ግን ድንገት አጋንንት መጥቶ አታክ አደረጋትና ከሰዎች መካከል ነጥቆ አወጣ። ወደ ዋናው መልእክቴ ልምለት። ቁጥር 28 አካባቢ እንዲህ አለች፣ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ወዲያው የደሟ ምንጭ ደረቀ። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ወዲያው የልብሱን ጫፍ
بدسسش جيزي يدمو منش من على جرّك. أنتي سفرون يا ويا ياتشونو كأسرول التامات جمرونا بيلو. كسن تامات جمرو؟ عندنا سويش لاسرول التامات بيلو سيسابكو سميتشاو كارلو سيانبو لاسرول التامات بيلو سيانبو سميتشاو كارلو. جن كنا لا تلك ليونتها سفي ليونتها لاسرول التامات ما كهونا أهون بنيم زمنكو جيتا يسالو بانتم بانشيم زمن جيتا يسرال. يا سلام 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 بهممنا سكايا زمنو أنا ملو بسكايا استنورج يلجنة زمنو أنا جرسا يقول مسنا زمنو على درسة يقول مسنا زمنو أنا جرسا يقول مسنا زمنو على درسة يتشيت بزاهولو زمناتو تشوست مدانيت كما فلق عندهم كان عرفات زمنو أنا ملو مدانيت بما فلقني نورج ميكر ما تشونا جرجن يمت فلقون مدانيت ويمدي كبو يمياس فلقاتن مدانيت على جيني زاري كمدانيت أشوف غرت كناني الله كمدانيت غرت كناني الله كمداني تكاد كنا يالله ما نو أتلاقي مرسوم كريستوس يسوع بالال مداني توان في اللقاب بزوا متعطوا يتسكعي يقول لا شو إن أنت يوم متفلقو مدانيت ويمدق موس سوتش قاي على يوم ميسة واتشو مدانيت واجس كفلال سو قال له مدانيت كده من ده تناقع قرنو بنزع أسي بنزع بلو يتشيت إيه نهلو زمن ستين كراتت يلا تنكريتوان هلو شتاء لوت آ لكفوك أنا بلا ياسك أما تأجون جنزب هلو أو تطا لبالة مداني توش من بلا لجلال ستاج الرسالة مستطوع يقرم يمتاو متاو مداني تأثر رالات اندوم ليلا تشقري مي فترة باتي مسلين يمي قرم أجون أجر لبالة مداني توش ستا مجار صوابي شايد اللم بتأمن يمدن نكو انت يوم ميلال مسعفو باسة باتنجي عنداتشم ألتك أماتم ميلال أمبوت بدنب مولون أمبوت باسة باتنجي عنداتشم ألتك أماتم أياتشو بجنزب من فرلقو نقر واقع اسكفار من الله تشيتي يو كسر له تامتوان يجمرات بسرا سوست تامتوا بسرا رات بسرا مس بسرا سدس بهاي عمتوا من الله بتكسو يمتفلقون مداني تتكسو بتفلق على برا الله على تقلت الله عن فرد باتم من الله باتم يجزابير الصاب ليهون يشلان كبزو زمن بوهالا سبيسيفيك تدرجوزي سفر علي يا إدميوا وين من برة شبت ينور شبت زمن على تتعافى نجرجن بزو مرانو تشميس ما مبت عند نجر الله سيتيتو ك قولمسنا ويم كقولمسنا أدميوا كفي عليك كأربعة وشو بحالا يالله يسيتن دهونج دكامن ده تج آنات يهونا كهمم وانا كسك أيوة كأدميوا يتنسى يجوبت أي سيتن دهونج النا جرالو أرجت أني هون يلين جراشو يدميوا قد جاي بتشاير لهم إهن يهال زمن الدم يفسسات سين كأنا بلاتي دالك مالت كبار أي تسب توج النا توج توك الله شو وندم وش ما يتفاتشون كيت متاتشو كيت متاتشو ينا تمام سك أي سما يهتاي السما حسبوت كاسرا ولا تامت كجمرات يسيتي تودمي كاربو تشو بلاي نو كتباله كسلاسانا منامن عمت بلاي دم سيفسات ينوري سيتنج يهم ايدلم ميغرمو بزي مكنيات كوغنوتشو هولو تغلالنج يمي فلغات يلم قدم باغاطامي عند مسكرنا سناغر نبر على ياتش سيتيو يغزا لجوچو ناتشو طلوات يلم يچيم سيت اندزا ابروات يالله ماهبرساب اغللوات انا ميغرماچو نغر ككتما وتامت نور سيتنج تقلامت نور سيتنج بچنيانج لجلم باليلم ناتابات ولاج وداج غوادنيا ما نم يلم ايفن غوربيته بلا متراو سو يلات ككتما وچن يالچو اني لنگراچو ارلا يا عالم سيستم بيتفاچو امتودقوت يسوس اجلاي نو ساو بيغفاچو امنوني امتودقوت اغزابير اجلاي نو هنيتا بيغفاچو امتودقوت اباتاچو اجلاي نو ليلا يمانم مهونات چلو يلفو النسو يدكمو جنزباتشون قلوباتشون جيزياتشون يجرسو من الباتم عندو مفزوزي هونال لذي سيتم مكنياتي هونو من الباتم يكزابير سرا يكزابير اجنا كبر لي قلت باتم بيچا يهونال جن مجرشوها ككتما وجوتو تقلو منور هون ببيچا ينت منور هون بيچا نمائي تاو جيتا بيچا شنين مائي تاو جيتا بتتقال شبت دنگت متوني اللو يميل جيتا بترسابت متو دنگت يمياستاوس جيتا يالك أترو دينجت متى؟ علىوك ما كان دون زاري جيتا يالك أترو يمتى؟ دينجت يالك أترو متى؟ الصبالة شبت سفرنا من درا كبابي يالف جمر ما تولي يسوس بقر ما ونبيت
يترامد ودا بيتوا بمياسفرا غرما بمياسدنغت غرما ينه يسوس دنگات ودزيا سفر جبا ايتشن مسكين سيت مانم ماسبو بزيا مندر انكون ايدلم يسوس يوقتو يزمنو يكتماو كنتيبا ويم يقبليو ليقمنبر بينور بسوا مندر من ليارق سو كومي غباو سو ياللبت مندر نو ينه يسوس يمتا سو يليلبت مندر يمتا تستاوسالاچو አይደለ ከመቶ በጎቹ መካከል አንዷ በትጠፋ ኢየሱስ 99ን በትሮ ማንንም ፈለጋ አይደ 99 አይበልጥም እንዴ ወይሱ ምን አይነት ሂሳብ ነው ተማራ 99 አይበልጥም አይበልጥም ወዳጅ አይበልጥም አይበልጥም ለምን መሰላችሁ ያቺን አንዷን በግ በመልክም በሳይዝም በቁመትም በባህሪም የሚስተካከላት ወይም የሚተካት የለም አንቺን የሚተካ ሌላ የለውም ኢየሱስ አንተን የሚተካ ኢየሱስ ሌላ የለውም እኔን የሚተካ ሌላ የለውም የተመሳሰለ ነገር ኢየሱስ ጋር አይሰራም አልገባችሁም ትልቅ መልእክት ነው እናንተን የሚተካ የለውም ኢየሱስ ስለዚህ ያንቺ ነገር ያንተ ነገር የናንተ ነገር ግድ ይሏል እና ሰው ቢሆን ኖሮ በዚህ ሴትዮ መንደር አልፍም ብያቸዋል ምክንያቱም ሰው ወክ ያደረገ ሲሄድ ሃይ የሚለውን ሰው ይፈልጋል ሰው ወክ ያደረገ ሲሄድ ኖር የሚለውን ሰው ይፈልጋል ሰው ወክ ያደረገ ሲሄድ ሻይ ቡና የሚለውን ሰው ይፈልጋል ሰው እዛ መንደር ላይ እንደሌለ ስለሚያቅ ማንንም ሰው አያለፍም ግን ሰው የሌለውን ሰው ለማየት እኔ ያለሁልሽ አይዞሽ ለማለት ልጄ ከስቃይሽ የምትድኝበት ቀን ነው በሰላም ሂጂ ለማለት ኢየሱስ ያንን መንገድ መረጠ እና የሆኑ ወረኞች በዛ ሰፈር የሚያልፉ መንገደኞች እግረኞች ድንገት ሰሙ የናዝሬቱ ኢየሱስ በዚህ ያልፋል ይላሉ ያወራሉ በወሬ ደረጃ ነው የሰማቸው እንጂ ሴትዮዋ መልእክት እንኳን የሚያቀብላት የለም ኦሬዲ ተገላለቻ ማንንም አይፈልጋት የተነቀፈች ሴት ነች እንዲህ አይነት ሴቶች ማህበረሰቡ ላይ አይቀላቀሉ እና ግን ወሬ ሰማች ይመስለኛል ቆዝማ የተቀመጠች ሴት ነች ተስፋ ቆርጣ የተቀመጠች ሴት ነች በማጉረምረም ውስጥ ያለች ሴት ነች ድምጻቸውን ብቻ እንዴት እንደሰማች አላውቅ የእግዚአብሔር መንፈስ ይሁን ያቀበላት ግን ወሬ ሰማች ምን የሚል ወሬ ኢየሱስ ሊያልፈ ነው እያለፈ ይንካችሁ እያለፈ ይንካችሁ እያለፈ ይንካችሁ አረ እናንተ በዚያላችሁ በቤት የተዋችሁት እኔ እናንተ ነገር ይንካላችሁ የኔ ነገር በኢየሱስ ስም ይንካልኝ እያለፈ ሊነካት በዛ መንገድ መጣ የሚገርማችሁ ነገር እነኚህ ወረኞች ሴቲቱን አያውቋትም እኮ እሷም ከነሱ ወሬ አልፈለገችም እኮ በደንብ ስሙኝ እነሱም ለሷ መናገር አልፈለጉም አንዳንድ ጊዜ በመታውቀው በማታውቀው መንገድ ላንተ የመስራች ዜና ይዞ የሚመጣ ሰው እግዚአብሔር ይልክላል እንደውም እመኑኝ ከሳሾቻችሁን እግዚአብሔር የመስራች ዜና ያስነግራቸዋል የድል ዜና ያስነግራቸዋል አያውቋትም አታቃቸው ዝም ብዬ ሳስበው ግን ሰዎቹ የወሬ አመል አለባቸው ልክ እንደ ዘንድሮ ማለት ነው የወሬ አመል አለባቸው ምንም አይነት ነገር ይኖርባቸው ግን እንዴ ያሉ ነው ኢየሱስ ይያለፈ ነው ይያለፈ ነው ኢየሱስ ይያለፈ ነው ይያለፈ ነው ኢየሱስ ይያለፈ ነው አባዬ ይያለፈ ነው ይያለፈ ነው ኢየሱስ ይያል አሁን በዚህ ጉባኤ መካከል ይያለፈ ነው ባንቺ ነገር ይያለፈ ነው ባንተ ነገር ይያለፈ ነው በኔ ነገር ይያለፈ ነው አይሆንም ያልከው ነገር ወደ መሆን ይቀይረዋል ወድቋል ያልከው ነገር ያነሳዋል ተሰብሯል ያልከው ነገር ይጠግነዋል የለም ያልከው ነገር አሁን አሳልፎ ይሰጣሃል ስቀውብሽ ተሳልቀውብሽ አታቸውን ቀስረው ተጠቋቁመውብህ እንደማትረባ እንደማትጠቅም ቆጥረው የሄዱ ሰዎች አሉ አሁን ኢየሱስ መጣዋል ኢየሱስ ሲመጣ ጉብኝት ሲመጣ እነዚያም ሰዎች እመነኝ ይመጣሉ ይውላችሁ ብዙ ሰዎች ባዶነታቸውንና ብቸኝነታቸውን ያያያችሁ የምትፈሩት ይውላችሁ ባዶነታችሁን በሙላት የሚቀይር ሙሉ የሆነ ጌታ ከናንተ ጋር ነው ይውላችሁ ብቸኝነታችሁን ይውላችሁ በብዙ የሚቀይር አንድሱ ከብዙዎች ከሺዎች ከአልፎች የሚበልጠው ኢየሱስ እሱ ከናንተ ጋር ነው ያ ኢየሱስ ወደ ነገራችሁ ላይ ይመጣል እያለፉ ኢየሱስ ይመጣል ሲሉ ሰማ ጆሮ አንጠላ አለች ኢየሱስ ለሷ አጃኢብ ነው አይታሰብም ምክንያቱም እንኳን ኢየሱስ የሆነ ጥሩ ስም ያላቸው ሰዎች በዛ መንደር ሲያልፉ አይታታውቅም ግን ኢየሱስ ሊያልፍ ነው ተባለች ስለዚህ ምንም አማራጭ አልነበራትም ሴትዮዋ ለካ አማኝ ነች አንድ ነገር ያለችው ኢየሱስ በዚህማ የሚያልፍ ከሆነ አለች በቃ ዛሬ ምንም አያስፈልገኝም አለች የልብሱን ጫፍ ብቻ መንካት አልሰማችሁኝም ኢየሱስ በዚህ የሚያልፍ ከሆነ የሚያስፈልገው የልብሱን ጫፍ ብቻ መንካት የልብሱን ጫፍ የነካው እንደሆነ ምን ላለው ብላ አምናለች ይላል እፈወሳለሁ ብላ አምናለች ከዛ ተጠበቀች ተዘጋጅታ ነጠላዋን አገልድማ
እጇ ነግሯን አጣጥፋ ቁጭ ብላ ደጃፉ ላይ ተጠበቀች የኡነትም አባራው እየጨሰ በብዙ ግርግር ታጅቦ ኢየሱስ መጣ ያጀቡትን ሰዎች ግን ኢየሱስ ግማሹን ከግማሽ በላይ ለበላቹ በድፍረት አያቃቸው ብዙዎቹንም ማያቃቸው ናቸው አብሮ የሚበሉ አብሮ የሚኖሩ አብሮ የሚማሩ ብዙ ድንቅና ተአምራቶችን የሚያዩ ግን ኢየሱስ የማያቃቸው አሉ ደግሞ በጣም የሚገርማቸው ኢየሱስን የማያቆም ሰዎች አሉ ዘማሩ የማያቆ ሰዎች አሉ ቆይ ዮሐንስ ወንጌል ምዕራፍ 2 ላይ አይታቸው ደቀ መዛሙርቱም አመኑ ይላሉ ከምን በኋላ ከተአምራቱ በኋላ የሚበላና የሚጠጣ ካገኙ በኋላ ሆዳ መንፈስ የተመታ ይሁን የተወጋ ይሁን እንደዛ አይነት ሰዎች ናቸው ያጀቡት ደቀ መዛሙርቶቹ አሉ ሌሎች ተከታዮች አሉ እንደምታውቁት ሁልጊዜ ኢየሱስን የሚከተሉ ሰዎች ሁለት አይነት ሰዎች ናቸው ሁለት አይነት ሰዎች ፈውስና አንጀራ የሚፈልጉ ሰዎች ናቸው ፈውስና አንጀራ የሚፈልጉ ሰዎች ደግሞ የእምነት ችግር አለባቸው ለጊዜው ይበላሉ ነገ ይርባቸዋል ለጊዜው ይጠጣሉ ነገ ይጠማቸዋል ግን የህይወት ውሃ ምንጭ አጠገባቸው ነው የህይወት እንጀራ አጠገባቸው ነው ሰው በእነዚህ ሰዎች ታጅቦ እየሄደ ኢየሱስ ድንገት ሴቲቱ አየች ኦኬ ብላ ብድግ ብላ ቱር ብላ ስትሄድ በጣም ረጃጅሞች ናቸው ያሉት በጣም ግዙፍ ሴትና ወንድ ልጆች ብዙ ህዝብ ከሩቅ ሰምተው የሚከተሉ ሰዎች አሉ በዚህ ሁሉ ህዝብ መካከል የኢየሱስን የልብሱን ጫፍ ነካለው ማለት ዘበት ነው ትቀልዳለህ እንዴ እንኳን የኢየሱስን አሁን በዚህ ዘመን እኮ የነብዩን ያንተን ጨርቅ መንካት ከባድ እኮ ነው እንዴት ትነካለህ አንተ እግዚአብሔር ይፈውስ እንዴት ትነካለሽ አንቺ አትነኪ አትነኪ እኔ ከአፈር ነው የተሰራሁት አንተ ከዳይመንድ ነው የተሰራኸው የተመታ ይሁን አጠገብ ያለው ነካ አድርገውና እንኳን አንተ ኢየሱስም ተነክቷል በለው ይውላችሁ የሴቲቱ የእምነትን ጥግ ላሳያችሁ በሷ አቅም የደከመች የዛለች እድሜዋ የገፋ ሴት አቅም የሌላት ሴት በዛ ሁሉ ግፊያ መሃል አልፌ የልብሱን ጫፍ እነካለው ማለት በእውነት የጤንነት አይመስልም ሳይመጣ በፊት ማለቷ እሰየው ግርግሩን አላየችም ግርግሩን ካየች በኋላ እርግጠኛ ስትሆን በጣም ይገርማል እንደምንም ብላ እንደምንም ተሽሎኩልካ አንድ ነገር ልንገራችሁ ሁሉ ላይ ቆሜ በዚህ ቃል ላይ ቆሜ እመኑኝ ያመናችሁትን ነገር ሳትጨብጡ አትወድቁ እመኝኝ ያመንሽውን ነገር ሳትጨብጪ አትወድቅም ዛሬ ማን ነው በዚህ መንፈስ አንድ ነገር አምኖ የሚጨብጥ ፈውሱን ይሁን በረከት ይሁን የሆነ ካምፓኒ ይሁን መኪና ይሁን ቤት ይሁን እኔ ለምድራዊ ቁራቁን ቦታናገር ያላውቅም ዛሬ ግን ጥራው አፍ ላይ ያንን መጨበጥ ይሆንልሃል ጥሪው አፍሽ ላይ ያንን መጨበጥ ይሆንልሻል ጥሩት አፋችሁ ላይ መጨበጥ ይሆንላችኋል ሃ እንግዲህ የኢየሱስን የልብሱን ጫፍ የነካው እንደውም ብላች ምስኪን ደካማ የሆነ ፓስተር የሆነ መጋቢ ቁጭ አርጎ ግሩስ ወንጌል ያላስተማራት ሴት ይሄን አምና ተናግራ የኡነት ከዛ ሁሉ ግርግር ከዛ ሁሉ ግፊያ መካከለ አልፋ የጨበጠችው እንደሆነ ዛሬ የተናገርከውን ጨብጣ ዛሬ የተናገርሽውን ጨብጠሻል አባዬ በኢየሱስ ስም ጨብጥኩት አሜን ቃሉን ያለ እኔ ደግሞ በእምነት ተናግሬያለሁ አሜን ሆኖባቸዋ ሰው እንደምንም ተጋፍታ በግራና በቀኝ አንዱ በዚህኛው ትከሻ ሲገፋት ይሄኛው በዚህ ሲገፋት ሲያሽቀነጥራት እንደምንም ተንደፋድፋ ብቻ ጉዳዩዋ ያለው ከዛ ያለው ቦታ ላይ እንደምንም ደርሳ የልብሱን ጫፍ እኮ የልብሱን ጫፍ ጋር የደረሰ ሴት እኮ ሰውነቱን ዳሳቆ ማስቆም ትችል ነበር የሚገርማችሁ ነገር ሰውነቱን ሳትዳስሰው የልብሱን ጫፍ ስትዳስሰው ኢየሱስን አስቆመችው አሜን ያስቆመው እጇ ሰው እምነቷ ነው አሜን ዛሬ ኢየሱስን የሚያስቆም እምነት በጌታ በኢየሱስ ስምና ስልጣን ያግኛችሁ እምነቷ አስቆመ ልክ በዳሰሰችው ሰዓት ዞር ብላ መንገዷን ስትጀምር በዛች ማይክሮ ሰከንድ ከኢየሱስ ምን ወጣ ኃይል ወጣ ያ የሚወጣው ኃይል ሴቲቱም አታውቅ አብሮት የሚያጋፉትን ሰዎች ለቀመዛሙቶቹ አያውቁ የሚያውቀው ማን ነው ኢየሱስ ብቻ ነው ልክ ያ ኃይል ወጣ ጊዜ የኔ ጌታ እንዲያለ ማን ነው ዳሰሰኛል ሴቲቱ እኮ መንገዷን ጀምራለች አልገባችሁም ለምን መንገዷን እንደጀመረች ወዲያው ትንሽ ለምን እንዳተከተለች ታውቃል የተገለለች ሴት ልጅ ድንገት እዛ አካባቢ ከቆየች ቀድም እንዳልኳችሁ ሴት ዞርበይ ትሸቻለሽ ሊሏት ይችላል እሺ ደምሽ ልብስሽ ተበላሽቷል ሊሏት ይችላል ያላት አማራጭ ቶሎ ብላ መውጣት ነው መንገዷን ጀመረች የኔ ኢየሱስ ግን አንድ ነገር አለ ማን ነው የነካኝ ዛሬ ማን ነው ኢየሱስን ለመንካት የመጣው ከነብዩ ጋር ሳይሆን ከጉባኤ ጋር ሳይሆን ከዘማሪው ጋር ሳይሆን ከፓስተሩ ጋር ሳይሆን ከሆነ ከአሸሩ ጋር ሳይሆን ከኢየሱስ ጋር ለመነካካት የመጣ ማን ነው እንግዲያው መነካካት ይሁንላችሁ ሰማይ ባንጻራችሁ ይከፈት መንፈሳዊ አይኖቻችሁ ይከፈቱ
لو لاتشو السومي ستاتشو نقر لك يلو وسن يلو دنبر يلو ميكرمي نقر ما انو ينكايسي دك انا زامتوشو يملسو تمرس يكرمي يكرمي يسوس عبد هولي من دميلوز نو لما داتشو نو بس يولو قرقر ناقر فيها محال ما ننكاي تنال هنبي بمن يتاوك علي بمن يتاوك ونتم كل بس يولو قرقر بمن يتاوك علي አንዱ አንዱ ላይ ነው የሚጋፋው አሁን ዘንድሮስ ያለውን ግርግር አላያችሁ አይታችሁ አላያችሁ አላያችሁ በቃ በኋላ ታያላችሁ ትንሽ ታውቁ ግርግር አትፍጠሩ ግዴላችሁ አንዳንድ ሰው ከኋላ ስለተቀመጠ ጌታ ማይናገረው ከፊት ስለተቀመጠ ጌታ ማይናገረው የሚመስለው ሰው አለ ሌሊት መጣው የቻቸው ማለት እዚህ ብቻ አይደለም የትም ቦታ እዚህ ቤት እንኳን ጌታ ይባርካችሁ ሌሊት አትመጣው በማርፈዳ አንደኞች ናችሁ እናንተ እና ሌሊት መጥቶ ዘበኛን ቅርፍ ከልከለው ምናምን አንቋቅጥ አስከፍተው ይገባሉ ወዳጄ መጀመሪያ የተከፈተ ልብ የተከፈተ ልብ ለእግዚአብሔር የቀረበ ልብ ለእግዚአብሔር የሚመች ልብ ሴቲቱ ኦሬዲ ለእግዚአብሔር የሚመች ለመንፈስ ቅዱስ አሰራር የሚመች የተከፈተ ልብ ይዛን ይመጣል እና ማን ነው ተለናለ እንዴ ብለው ሲሳለቁ ኢየሱስ አንድ ነገር አለ የነካኝን ማን ያቃለው አለ ከኔ አንድ ኃይል ወጥቷል እርግጠኛ ሆነ የዚህን ጊዜ ከኔ አንድ ኃይል ወጥቷል ሲቲቱ ዞር አለች በመፍራትና በመንቀጥቀጥ ይላል አመጻፉ እግሩ ላይ ተደፋችና እኔ ነኝ አለች ወይ በጌታ ስም እንደምን ተጋፍታ መጣን የነካቸው ያ ሁሉ ዙሪያው ላይ ያለ ያጀበው ያ ሁሉ የተጠቀጠቀ ሰው አይን የለው ያ ያለው ግን አይን የላች አያዩማ እንዲህ አይነት ታምራት እንዲህ አይነት ክብር አያዩ እንዲህ አይነት ምስኪን ሰው አያዩ እንዲህ አይነት በሽተኛ አያዩ ቦታ የላቸውማ ግን ኢየሱስ ያያል ያያል አረ ኢየሱስ ይያችሁ ኢየሱስ ይጎብኛችሁ ኢየሱስ ይዳሳችሁ በዚያን ጊዜ አለቀሰች ተነሻለ ምናት ወይ አታልቅሽ ዘንድሮ እኮ አንቺ ስታለቅሽ ብትገኛ አንድ ነገር ነው የሚደረገው ምን እንደሚደረግ ታቀያለሽ ያየሽው ነው ካሜራማኑ አንቺ ታነቢያለሽ ዙም አርገው እንቧን ዙም አርግልኝ አበደንብ ዙሪያው ላይ ከሌለ ካሜራማኑ ይጣራል ኮድ አላቸው እኛ ቤት አለ እንዴ የለም አይዲ እንቧን በደንብ ዙም አርግልኝ እኔ ነኝ የማቀው ይውላችሁ የሷ ደም ወይ የሷ እንባ ሰዓት በላይ ሆናል ቢፈሰው እሱ ግን ዶላር ሊሰበስብ ለዩቲዩብ ፍርፋሪ ለዝና ነብይ እንትና እንዲባል የተመጣ ይሁን ኢየሱስ ማንንም የማስለቀስ ፕሮግራም የለው ማንንም የማድከም ፕሮግራም የለው ባለቀሰች ጊዜ አሁን እኔ ብሆን ማለት ነው እኔ አያገባኝም ስለራሴልን አሁን እኔ ብሆን ባለቀሰች ጊዜ ቀና አርጌ እኔ ይቀረጽልኝም ሆን በደንብ ያዘልኝ ይሄን ፋይል ፈልገዋለሁ ኢየሱስ ግን አላለም ቀና አደረጋትና አይዞ ኡፍ ብዙ ሺህ ዝም ቆኖ ያጋፋ ያለው አንዱ ምንን አላላተም አይዞሽ አላላተም ኢየሱስ ግን አይዞሽ ልጄ አታልቅሽ የሚገርም ነው ስቴፑን ራሱ ተመልከቱ አታልቅ ከዛስ እምነትሽ አድኖሻል ለካ ሴቲቱ የልብሱን ጫፍ ከነካች በኋላ አይደለም የዳነችው የደሟ ምንጭ የደረቀው ፈውሷ ጻናላት እንጂ ሴቲቱ የደሟ ምንጭ የደረቀው ቤቷ ነው መቻትሉኝም ገና ወረኞቹ ኢየሱስ ሊያልፍ ነው ሲሉ የናዝሬቱ ኢየሱስ አው እሱማ በዚህ የሚያልፍ ከሆነ የልብሱንም ጫፍ እጄ የነካው እንደሆነ የደሜ ምንጭ ይቆማል ባለች ጊዜ የደሟ ምንጭ ቆሟል ሄይ ዛሬ አንድ ሰው አሜን ብሎ ይውሰድ የችግሮቻችሁ ምንጭ ዛሬ ይቆማል የሚያስጨንቋችሁ ሰዎች እጅ ዛሬ ይቆማል የሚናገሩባችሁ አንደበቶች ዛሬ ይዘጋሉ